የህንት መጽሐፍ ክበብ የዛሬ ለውይይት የሚያቀርበው መጽሐፍ በፓስተር በመጋቢ ስሜት አደሰ የተጻፈው የተከዳው እውነት የሚለው መጽሐፍ ነው የሚሆነው የዛሬው መጽሐፍ ገምጋሚ ጳውሎስ ፍቃዱ ነው ጳውሎስ ፍቃዱ ከኢትዮጵያ ስነ መለኮት ድራ መረቃ ትምህርት ቤት ወይም ኤገስት በስልታዊ ስነ መለኮት እንዲሁም ከአዲስ አበባ ዩኒቨርሲቲ በኮምፒውተር ሳይንስ የማስተር ዲግሪዎችን አግኝቷል በተጨማሪም ከዚህ ከመጽሐፉ ጋር ለዚህ መጽሐፍ ገምጋሚነት የተመረጠበት ዋነኛ ምክንያት የእግዚአብሔር ልጅ የሚል መጽሐፍ እዚሁ የህንጸት የእውቅና የሰጠንበት ፕሮግራም ላይ ተሸላሚ የሆነ ተመራጭ የሆነ መጽሐፍ የጻፈ ሰው ነው በአሁኑ ጊዜ እንዲሁም በርከት ያሉ መጽሐፍትን ወደ አማርኛ እንግሊዝኛ ወደ አማርኛ መልሷል በአሁኑ ወቅትም በእንግሊዝ ሀገር በምትገኝ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ቤተክርስቲያን በማገልገል ላይ ይገኛል ጳውሎስን ወደ መድረክ ጋብዛለሁኝ እንደምን አስቀድሜ በህንጸት የመጽሐፍት ክለብ ስለተሰጠኝ እድል አመሰግናለሁ ይህን መጽሐፍ እንዳይ በዚህ ቦታ መጽሐፍ ስገመግም ካልተሳሳትኩ ይሄ ሶስተኛ ጊዜ ነው ከዚህ በፊት በንጉሴ ቡልቻ የተጻፈ ወቅታዊ ዘላለማዊ ከዚያ ደግሞ በመስቀሉን ያኮሰሱ ኑፋቂዎች የሚሉ መጽሐፎችን እንደገመገምኩ አስታውሳለሁ እንግዲህ አሁን ይሄ ሶስተኛ ጊዜ ነው ካልተሳሳትኩ ማለት ነው ዛሬ የምናየው መጽሐፍ በስሜት አደሰ የተጻፈ የተከዳው እውነት የሚል መጽሐፍ ነው መጽሐፉ አስራ ሁለት ምዕራፎችና አንድ አባሪ የያዘ ስድስት ሲደመር 286 ገጾችን የያዘ ነው ለደራሲው ይህ ሰባተኛ መጽሐፋቸው ሲሆን ከዚህ በኋላ ደግሞ አንድ መጽሐፍ አሳትመዋል ማለት ነው ስለዚህ ግምገማዬ ልምድ ያለውን ሰው ነው ምገመገመው እንጂ አዲስ ጸሐፊን አደለም ስለዚህ በዛው ሁኔታ እይታይም ይወሰናል ማለት ነው ከመጽሐፉ ጀርባ ላይ የደራሲው የተዳር ጓደኛ ስለ መጽሐፉ የሰጡት አስተያየት ሰፍሯል የተከዳ እውነት የሚለው ርዕስ ደራሲው በቀጥታ ባይነገረንም ቶም ሮዝ የተባለ ሰው ከአረብ ዓመት በፊት የጻፈው ዲ አባንደን ትሩዝ ከተባለ መጽሐፍ ርዕሱን እንደወሰደ ማሰብ ይቻላል ምክንያቱም የተከዳ እውነት ደራሲ ዲ አባንደን ትሩዝን ደጋግሞ ከመጥቀሱም በላይ በአባሪነት ባያያዘው የሉተራውያንን አቋም የሚናገር ምዕራፍ ውስጥ አንዳንድ የማይስማማበት ጉዳይ ሲገጥመው እኔና ቶምሮዝ ሮዝ በዚህ አንስማማም ይላል ደጋግሞ ገጽ 266 እና 277 ን ማየት ይቻላል ስለዚህ ይህን ሀሳብ ያጠነክርልናል የተከዳ እውነት በካልቪኒያዊ ጸሐፊ የተጻፈና አርሚኒያኒዝምን አምርሮ እየተቃወመ ካልቪኒዝም የወንጌልና የጸጋ አቻ መሆኑን የሚሰብክ መጽሐፍ ነው በነገራችን ላይ ገምጋሚው ካልቪኒስትም አይደለም አርሚኒያንም አይደለም ስለዚህ ለየትኛውም ጎራ ወገንተኛነት የለውም በዚህ መጽሐፍ ግምገማም ካልቪኒዝምን ሆነ አርሚኒያኒዝምን አይደለም የምንገመግመው በየራሳቸው ቁመና አይደለም ግን በዚህ መጽሐፍ ውስጥ ሁለቱም አስተምሮቶች እንዴት ቀረቡ የሚለውን ብቻ ነው የምናየው የተከዳ እውነት ከርዕሰ ከርዕሱ ገጽ ጀርባ ባለው ይሄ ታይትል ፔጅ የምንለው ላይ ከዚህ በፊት ባልተለመደ መልኩ የደራሲውን የባንክ ሂሳብ ቁጥር በመስጠት ነው የሚጀምረው ደራሲው የመጽሐፉን አበርክቶት ለረጅም ዘመን ወዳጁ መታሰቢያነቱን ደግሞ አበርክቶቱን ላበረከተለት ባልንጀራው ልጅ እንዲሁም ለሌላ አባትና ልጅ ሰጥቷል አበርክቶት በሕይወት ላለ ሰው መታሰቢያ ደግሞ በሞት ለተለየ ሰው የሚሰጥ የመሆኑን ልከኛ አሰራር በዚህ መጽሐፍም በትክክል ተተግብሮ እናየዋለን ከዚያ ቀጥሎ የምናገኘው የመጽሐፉ ማውጫ ግን በምዕራፍ ቁጥር ፈንታ የአማርኛ ፊደላትን ዘርዝሮ መገኘቱ ምራፍ 1 ምራፍ 2 ይልም ሀለሀመ እያለ ነው የሚሄደው በየምራፉ ከምናገኛቸው የምራፍ ቁጥሮች ጋር ካለመቅጠሙም በላይ ወደ ውስጥ ገባ ግን አንድ ሁለት የሚል ቁጥሮች አሉ የትኛው ርዕሰ ጉዳይ ስንተኛው ምራፍ ላይ እንደተዳሰሰ ከማውጫው በመነሳት እንዳናውቅ አድርጎናል ይህም ገምጋሚ የዚህን መጽሐፍ ዳሰሳ በሚሰራበት ጊዜ በዚህ ነገር ተቸግሯል መጽሐፉ የመጀመሪያው ምራፉን የሚጀምረው ካልቪኒዝም እጠቅሳለው አዲስ ትምህርት የጥቅስ መጨረሻ ሳይሆን ነባር እምነታችን መሆኑን ያሳዩልኛል በማለት ያሰባቸውን ገጽ አንድ ላይ ነው እንዲሚለው የወንጌላውያን ዝማሪዎች በመጥቀስ ነው መዝሙሮቹ ተቅሳለው የውጀት ትንታኔን እንገዳ ባለማድረግ እገዛን ይለግሱልኛል በትይዩ ግን አርሜኒያኒዝም በእንግዳ ትምህርትነቱ ታዋቂ ይሆናል በማለት ደራሲው ያስባል ገጽ ዘጠኝ ከዘማሪዎቹ መካከል ሉተራውያኑ ቄስ ባድምና ተስፋዬ ጫላ እንዲሁም በጴንጠቆስጤው ዘማሪ መጋቢ ተስፋዬ ጋቢሶ ይገኙበታል ካልቪኒስቱ ደራሲ ስለ ካልቪኒስት ያለው እይታ ጥያቄ ውስጥ የሚወድቀው ገና ከመጀመሪያው ምዕራፍ ጀምሮ ነው ከመዝሙሮቹ መካከል ሳልመርጤ መረጥከኝ የሚል ስለተገኘ ብቻ በደራሲው ውይታ ካልቪኒዝም ነው ከማይጠፋር ዘር ልጅ ያለው ወይም በሌላ መዝሙር ውስጥ አዳዲስ ፍጥረታት የሚል ወይም አለም ሳይፈጠር አወቀኝ የሚል ከተገኘ ወይም በጸጋው ዳንን የሚል ካለ ለደራሲው እነዚህ የካልቪኒዝም መገለጫዎች ናቸው ስለዚህም መዝሙሮቹን ባልዋሉበት ያውላቸዋል አለዚያማ የተስፋ የጋቢሶ ስለወደድከኝ ወዳለውና ይህን መሳይ መዝሙሮች እንዴት የካልቪኒዝም አመልካቾች ይሆናሉ በመሰረቱ የኢትዮጵያ ወንጌላውያንን አስተምሮና ለምምድ በቅጡ ላጠና ሰው እነዚህ ነገሮች የትኛውም ወንጌላዊ አስተምሮ መገለጫዎች እንጂ ለካልቪኒዝም ተለይተው የተሰጡ ወይም የካልቪኒዝም ማስረጃዎች አለመሆናቸውን መረዳት አይቸግርም በዚሁ መጽሐፍ መጨረሻ ላይ በአባሪነት የቀረበው የሉተራውያን አስተምሮ እንደሚያስረዳው አስቀድሞ መመረጥ የሉተራውያንም አስተምሮ ነው ታዲያ እንዴት የካልቪኒዝም ማስረጃ ሊሆን ይችላል ምራፍ ሁለት ደግሞ የመጽሐፉ ምክንያት ተጽሁፍ የሚገኝበት ነው ደራሲው ለወንጌልና ለጸጋ ያለውን ቅናት በተለይ የምናየው በዚህ ምራፍ ላይ ነው በርዕሰ ጉዳዩ ላይ ብዥታ መኖሩን ማረጋገጡ ገጻንድ ጨምሮ ሌሎች ከድረ ዘመናዊነት ጋር የተያያዙ ጉዳዮችንም ጭምር በአጠቃላይ ሰባት ምክንያቶችን ከገጽ 11 እስከ 19 ለዚህ ያቀርባል ከእግዚአብሔር ይልቅ ሰው ተኮር ሃይማኖታዊ ሳቢዎች መብዛታቸውን ይጠቅሳል ሰዎች የአርሚኒያኒዝምና የካልቪኒዝም አስተምሮች የማይታረቁ ናቸው በማለት መንታ መንገድ ላይ መቆማቸውንም ተችቶ ክርስቲያኑ ማህበረሰብ ዋዥቀው ከተግባራዊ ህይወት ርቀው እንዳይኖሩ ይህን ስራ ለአደባባይ ማብቃት መፈለጉንም ይነገረናል ገጽ 19 የደራሲውን ጤናማ ቅናት አይተን በመፍትሄነት የመረጠው መንገድ ካልቪኒዝምን የወንጌልና የጸጋ አቻ አድርጎ በባንቆ ከካልቪኒዝም ውጭ ያሉ ተነሳቢዎች በተለይም አርሚኒያኒዝም በማራከስና በማጠልሸት መሆኑ ግን ያሳዝናል በምዕራፍ ሶስት ላይ ደግሞ ምስክረ ቃል በማለት ሶስት ወንድሞች ስለ ካልቪን የህይወት ታሪክ የተናገሩትን በስፋት ይዘግብልናል መጀመሪያ የቀረበው የአማረ ታቦር ቃል ርዕስ ነው ሲሆን አማረ ታቦር ማን እንደሆነ ይህን ጉዳይ የት እንደተጻፈው አይነግረንም ግነትም አለው ካልቪን በቤተ ክርስቲያን ታሪክ ከሁሉ የሚበዛ ተደማጭነት ያለው መጋቢ እንደነበር ቃል ሰጨው አረጋግጧል ይነናል ገጽ 21 በቤተ ክርስቲያን ታሪክ ከሁሉ የሚበዛ ተደማጭነት ያለው መጋቢ ለማለት ማስረጃው ምንድን ነው ካልቪኒስት መሆን በሁለተኛነት የቀረበው ደግሞ ዶክተር ግርማ በቀለ ነው የዶክተር ግርማ በቀለ ምስክርነት ከአራት ገጾች በላይ ይዟል ነገር ግን ዶክተር ግርማም ልክ እንዳማረት ታቦር ሁሉ ይህን ጉዳይ የት እንደተናገረው አናውቅም በግል ለደራሲው የነገሩት ይሆን ማህበራዊ ሚዲያ ላይ ነው የጻፉት ወይስ መጽሐፍ አሳትመው ነው አንዳችም ነገር አናውቅም ከሶስቱ ተጠቃሽ ምንጮች የተጠቀሰው የመጨረሻው ብቻ ነው ምዕራፉ በተጨማሪ ለሐሳቡ አስረጅነት የቄስ ኮሊን ማንስልን ቃል ሲጠቅስም አስቀድሞ ስለ ቄሱ የህይወት ታሪክ ከአንድ ገጽ በለጥ በሚል መልኩ አጠራ አድርጎ ያስተዋውቀናል ምንጭ ግን አይጠቅስልንም ገጽ 32 በምዕራፉ መደምደሚያነት ያቀረባቸው የአፄ ቴዎድሮስ ጸሐፊ የተዛዝ የነበሩትን ያለቃ ዘነብንና ኢትዮጵያዊ ፈላስፋ ዘራ ያዕቆብ ናቸው እነዚህም ሰዎች ለካልቪኒዝም ደጋፊ ተደረጉ ቢቀርቡም ከካልቪኒዝም ጋር አንዳችም ትዕይዝ የላቸውም ጸሐፊው ለምንዲህ እንዳደረገ አናውቅም ዘራ ያዕቆብ ወንጌላት በትክክል የኢየሱስን ታሪክ እንዳልተናገሩ እንዲሁም ሐዋርያው ጳውሎስ ስላለመግባት የጻፈው ሳይቀር ትክክለኛ ያልሆነ ትምህርት መሆኑን የሚናገር መሆኑን መጥቀስ ብቻ ይበቃል የመረጃም ችግር አለው የዘራ ያዕቆብ ደቀ መዝሙር ወልደ ህይወት መሆኑ ነው የሚታወቀው እዚህ ግን ወልደ ማርያም ተብሎ ነው የቀረበው ገጽ 3738 ምዕራፍ አራት ስለ አርሚንያውያን ካልቪናውያን ያስተዋውቃል አርሚኒያኒዝምም ሆነ ካልቪኒዝም በአምስት በአምስት ነጥቦች ተቀንብበው በንጽጽር ቀርበዋል የአርሜኒያኒዝም ነጥቦች አንድ ሰው ነጻ ፈቃድ ሁለት ምርጫ በሁኔታዎች ላይ ተመሰረተ ነው ሶስት ውጀት ለሁሉም አራት የሚቋቋሙት ጸጋ ለሰዎች ተሰጥቷል አምስት ከድነት መገንጠል ይቻላል የሚል ነው ደራሲው እነዚህን ሐሳቦች ከየትኛው የአርሜኒያኒዝም መጽሐፍ ወይም ምንጭ እንደወሰዳቸው አንዳችን ማስረጃ አይሰጠንም ከዚያ ደግሞ በእንግሊዝኛው አጽህሮ ተቃል ቱሊፕ ተብሎ የሚታወቁትን የካልቪኒዝምን አምስት ነጥቦች ይዘረዝርንናል እነዚህም አንድ ደንካራነት ሁለት ምርጫ በሁኔታዎች ላይ ያልተመሰረተ ሶስት ለተመረጡት የሆነ ውጀት አራት የማይቋቋሙት ጸጋ አምስት ውጀት ተጽዕኖ ናቸው በእነዚህ ዝርዝሮች ውስጥም ሆነ በዚህ መጽሐፍ ውስጥ ተደጋግመው የሚጠቀሱትን ሁለት ቃላት እዚህ ጋር መጥቀስ ግድ ይሆናል የመጀመሪያው ውጀት የሚል ቃል ሲሆን ውጀት የሚል የአማርኛ መሆኔ የግዕዝ ቃል የለም ኪዳነ ወልድ ክፍሌ ደስታ ተክለወልድ የቋንቋዎች ጥናት አካዳሚ ከሳቴ ብርሃን ዘርጋው የአማርኛ መዛገብ ጠቃል ላይ የሉም እነዚህ ቃላት በመጀመሪያ ደረጃ ቤዘወት የሚል ልከኛና ምቹ ቃል እያለ ውጀት የሚል የማይታወቃል በመጠቀም መደናገር መፍጠር ለምን አስፈለገ በዚህ ላይ ቃሉ የመጽሐፉ ዋነኛ ቃል ነው የትኛውም ደራሲ አስፈላጊ የሆነው ካገኘው አዳዲስ ቃላትን ማበጀት ይችላል ደራሲው ግን ቤዜዮት የሚል ምቹና የተለመደ ቃል አለው እንዲያውም በአንድ ስፍራ ገጽ 5ዘጠኝ ላይ መቤዠት የሚል ቃል ተጠቅሟል መቤዠትን ከጠቀሰ ቤዞትን ለመጠቀም አይቸገርም አዲስ ቃል መፍጠር ካስፈለገም የቃሉን ብያኔ ለአንባቢያኑ በአግባቡ ማስቀመጥ ይኖርበታል ደራሲው ግን ይህን ሁሉ ሳያደርግ ይህንኑ ቃል ከሌሎች ቃላት ጋርም እያጣመረ በየገጾቹ ይጠቀመዋል ለምሳሌ ውጀተድነት ድነት ውጀተ ጽኑ ለመሆኑ ምን ማለት ነው በቀንፍ ከተቀመጠው እንግሊዝኛ አቻ መረዳት እንደሚቻለው የተዋጁት ወይም የአማኞች ጽናት ማለት ነው እንዲህ ማለት ሲቻል ግን ውጀ በማለት ግልጽ ያልሆነ ቃል በመጠቀሙ የመጽሐፉን ግራጋቢነት ይጨምረዋል ሁለተኛው ቃል ደግሞ ደንካራ የሚል ነው ደራሲው ስለ ካልቪኒዝም በምዕራፍ አራት በሚያትትበት ጊዜ ይህን ቃል ቢጠቀምም የቃሉን ብያኔ አይነግረንም የቃሉን ትርጉም የምናገኘው በሚቀጥለው ምዕራፍ ማለትም በምዕራፍ አምስት ላይ ሲሆን ከተለያዩ መዛግብተ ቃላት እንደምናየው ደንካራ የሚለው ቃል ወልጋዳ ማለት ነው ገጽ 789 ወልጋዳ ማለት መራመድ የማይችል ማለት አይደለም ይወላገዳል እንጂ ይራመዳል ካሰበበትም ይደርሳል ታዲያ ቶታል ዲፕሬቪቲን በምን መልኩ ነው ደንካራ የሚለው ቃል የሚያሳየው ምዕራፍ አምስት ሰው ምንድን ነው እግዚአብሔርስ ምዕራፍ ስድስት የጸጓ ትርጓሜ ካልቪኒዝም እና ምዕራፍ ሰባት ደግሞ የጸጋ ታሪካዊ ቅኝት የሚል ይዘዋል ከዚያም አምስቱ የካልቪኒዝም ምዕራፎች የቱሊፕ ማለት ነው አንዳንድ ምዕራፍ ተሰጥቷቸው ቀሪዎቹን አምስት ምዕራፎች ይወስዳሉ እነዚህን ምዕራፎች በየተራ ከመመልከት ይልቅ አንዳንድ ጭብጦችን በማንሳት እንዳስሳቸዋለን በዚያው ማስቀደመን የመጽሐፉን የጭብጥ ችግሮች እንመለከትና ወደ ቅርጹ እናልፋለን ካልቪኒዝም በዚህ መጽሐፍ ውስጥ በአንድ በኩል ካልቪኒዝም ቱሊፕ ተብለው በሚታወቁት አምስት ነጥቦች ወካይነት ነው የሚቀርበው ከዚህ የተነሳ የቱሊፕ ነጥቦች በተደጋጋሚ ያጋጥሙናል ምዕራፍ አራት ላይ ከገጽ 45 ጀምሮ በስፋት ተተንትነዋል ምዕራፍ ሰባትን ሲጨርስ ደግሞ እንደገና እንደሚተነትናቸው ቃል ገብቶ ገጽ ዘጠኝ ላይ ከምዕራፍ 8 ጀምሮ እስከ ምዕራፍ 12 ድረስ ለቱሊፕ አምስት ሀሳቦች ለእያንዳንዳቸው አንዳንድ ምዕራፍ እየሰጠነ ትንታኔውን ያቀርባል ይህንም አድርጎም ስለ አምስቱ የካልቪኒዝም ነጥቦች ተገቢ እውቀት የሰጠ ሳይሆን የትውቅ ንባብ አድርገን እንዳጠናቀቀን እንቁጠር ነው የሚለን ገጽ ሁለት አርባራት ካልቪኒዝም በእነስ አምስት ነጥቦች የሰፋ ከነዚህ አምስት ነጥቦች የሰፋ ንጽረት ዓለም ያለው ቢሆንም ለራሲው በዚህ በኩል ማቅረብን መርጧል መብቱ ነው በሌላ በኩል ግን ጥቅስ እግዚአብሔር ሁሉን አዋቂ በሁሉ ቦታ ተገኝ ሁሉን ቻይ ዘላለማዊ ፈጣሪ ተካካይ የሌለው የሚለውን የእርሱን መግለጫ እንደወረደ ሳይሸራረፍ የሚረዳ ግንዛቤን ካልቪኒዝም በመባል መጠራቱን በርካቶች ከቁባይ አይከቱትም ይላል ገጽ 12 ከዚህ አኳያ ሲታይ ካልቪኒዝም ማለት ስለ እግዚአብሔር ሁሉን አዋቂነት በሁሉ ቦታ ተገኝነት አቻልባ ፈጣሪነት ማመን ማለት ነው ለመሆኑ አርሜንያውያን ይሄን ያምኑ ሉተራውያንስ ካቶሊካውያንና ኦርቶዶክሳውያንስ ኦንሊጂሰሶችስ የውሃ ምስክሮችስ እስልምናስ በዚህ አያምንም ያምናል እንዲህ አይነቱ ጭፍን ትርጓሜ በዚህ ብቻ አላበቃም በዚህ መጽሐፍ ትርጓሜ ከሆነ ወንጌል ጸጋ ነው ጸጋም ካልቪኒዝም ነው ገጽ 64 በሌላም ስፍራ በስፐርጀን በኩል ይመጣና ጸጋ እኩል ይሆናል ካልቪኒዝም እኩል ይሆናል ወንጌል የአንድ እውነት ሶስት መጠሪያዎች የጥቅስ መጨረሻ መሆናቸውን ይናገራል ገጽ 108 ላይ ከዚህም ባሻገር ከአምስቱ የካልቪኒዝም ነጥቦች አጥር ይወጣና የአዳም ውድቀት እንኳን ዓለም ሳይፈጠር የተወሰነ መሆኑን ይነገረናል ገጽ አንድ ስለዚህ ነፃ ፈቃድ የሚባል ነገር ከውድቀት በፊትም አልነበረም ማለት ነው ይህ ከክርስቲያናዊ የነገረ ፍጥረትና የነገር ሰብ አስተምሮ ጋር ይጣረሳል በእርግጥ ይህ የደራሲው የብቻው አቋም ሳይሆን እንዲህ የሚያምኑ የካልቪኒዝም ዘርፎችም አሉ ከዚህም ባሻገር በቤተ ክርስቲያን በሁለተኛው የኦሬንጅ ጉባኤ የተወገዘውንና መጽሐፍ ቅዱስ የማያስተምረውን አቋም ትክክለኛ አስተምሮ አድርጎ ያቀርባል ደብል የሚባለው የሚባለውን እግዚአብሔር ሰዎችን ለገነት ብቻ ሳይሆን ለጋህንም እንዲዳረጉ አስቀድሞ እንደወሰነባቸው ያስተምራል ጥቅስ ለገነት የበቁትን እንዲሁም ለገሃነም የተመደቡትን እግዚአብሔር አስቀድሞ ወስኗል የሚለውን የልዑል አምላክ መገለጫ ጥሪው ደርሶት ያ ሆኖ ዳግም የተወለደ ሰው ሁሉ ይላል ገጽ 46 ይሄ የምስራች ጥሪ ነው ማለት ነው ሰው የሚድነው ይህ የምስራች ሲነገረው ነው ማለት ነው ለጥፋት ተመርጠዋል ይላል ገጽ 50 ላይም አባሪ አንድ ላይም የሉተራውያን አቋም ይህን በማይቀበልበት ጊዜ እኔና ቶምሮስ ይህን አንቀበልም በማለት ይገልጻል ገጽ 266 ገጽ 277 ደራሲው ስለ ካልቪኒዝም ያለው መረዳት የተለጠጠ መሆኑን ለመገንዘብ ካልቪኒዝምን ያልተረዱ ሰዎች ጥቅስ መጀመሪያ ጸሎታቸው ፍጹም የተሳከረ ነው ማለቱን መረዳት በቂ ነው ገጽ 17 ላይ አርሚኒያኒዝም ስለ አርሚኒያኒዝም ከመስራቹ ማንነት ጀምሮ በገጽ አርባ ላይ ተነግሮናል ከዚያም እንደገና መስራቹ ማን እንደሆነ ገጽ 99 ላይ ያስተዋውቀናል ስለ ካልቪኒዝም ከተባሉ በዚህ መጽሐፍ ውስጥ በደራሲው መረዳት የአርሚኒያኒዝም ተከታዮች ትምህርታቸው ጥይፍ ነው ገጽ 63 የካልቪኒያውያንና የአርሚኒያውያን ኢየሱስ ይለያያል ገጽ 90 ደራሲው ባለም ላይ ያሉትን ሃይማኖቶች ለሁለት ይከፍላቸውና የመጀመሪያዎቹ የጥቅስ መጀመሪያ በቃይል መስመር የቆሙ ራሳቸውን ማጽደቅ የቻሉ ራሳቸውን ማዳን እንደሚችሉም በእርግጠኝነት ያመኑ የጥቅስ መጨረሻ ሃይማኖቶች መሆናቸውን ገልጾ አርሜኒያውያንን በዚህ ምድብ ውስጥ ያስቀምጣቸዋል ገጽ 9192 በሁለተኛው ክፍል ደግሞ እግዚአብሔር ብቻ እንደሚያድን የሚያምነውና የጸጋን አስተምሮ የሚከተለው ካልቪኒዝም ነው ደራሲው ጌታን ለመቀበል ወደፊት ውጡ እኔም በሉ የሚለውን በወንጌላውያን ክርስቲያናት የተለመደ አዳዲስ ነፍሳትን የመጋበዣ ቋንቋ የአርሜኒያኒዝም አቻ ያደርገውና በብርቱ ይቃወመዋል በቤተክርስቲያን ውስጥ ከህያዋን ይልቅ ሙታን የመብዛታቸው ምክንያት አርሜኒያኒዝም ነው ይለናል ገጽ 94 አንዳንዴ አርሜኒያኒዝምን በሚጣረስ ሁኔታ ነው የሚገልጠው አርሜኒያውያን በሁኔታዎች ላይ የተመሰረተ ምርጫን እንደሚያምኑ ኤርሚያስ 1 አምስትንና ሮሜ 29 ን ጠቅሶ ይናገራል ገጽ 41 እና 42 እግዚአብሔር የሰዎችን ልብ ማውቁ እነርሱን ለመምረጥ ምክንያት መሆኑን ይናገራሉ ይላል ገጽ 141 እና 1ቶ42 በሌላ በኩል ደግሞ አለም ከመፈጠሩ በፊት መወሰንን እና መመረጥን አይቀበሉም በማለት ይከሳቸዋል ገጽ 135 እርስ በርስ የሚጣረስ ነው በአንድ በኩል አርሚኒያውያን መመረጤን በማመኔ አጸናለው እንደሚሉ ይነግረናል ገጽ 36። በሌላ በኩል ደግሞ የአዋር 1348ን ሲያስረዳ እንደ ካልቪኒስትነቱ ወንጌልን ሰምተው ያመኑ አህዛብ በማመን መመረጣቸውን እንዳጸኑ ይነግረናል በማመን መመረጥን ማጽናት ለካልቪኒስቶች ልክ ከሆነ አርሚኒያኑ መመረጤን በማመን ያጸናለው ማለታቸው ችግሩ ምንድን ነው ወይስ አርሜንያኑ ምንም ቢሉ ውጉዝ ናቸው በሁለቱም ስፍራ የጸናው ምርጫ ሲሆን የጸናውም በማመን በኩል ነው ለራሲው አርሚናውያን ለሙግታቸው መጽሐፍ ቅዱስን መጽሐፍ ቅዱስን አይጠቅሱም ቢልም ገጽ በሌላ ስፍራ ደግሞ ዳዊትን ጴጥሮስንና ይሁዳን በማንሳት እነዚህ ሰዎች የተሰጣቸውን ድነት አልጠበቁም ከዚህም የተነሳ ድነታችን አጥተዋል ይላሉ ይላል ገጽ 237 ይህ መጽሐፍ ቅዱስን መጥቀስ አይደለም ለመሆኑ ዳዊትና ጴጥሮስ ድነታቸውን ያጡት የት ነው ወይስ በንሳ ከመመለሳቸው በፊት ከጸጋ መውደቃቸውን የሚመለከት ከሆነ ደራሲው ስለ ካልቪኒዝም ሲያስረዳ ይህንኑ ጉዳይ ይጠቅስ የለ እንዴ ገጽ 62 ላይ ታዲያ አርሚኒያኑ በዚህ ነገር ለምን ተወገዙ የአርሚኒያውያን ህፀጽ የእግዚአብሔርን መለከታዊ ማንነት በጽናት አለመቀበል ነው ይለናል ገጽ 143 አርሚኒያውያን ሰው ራሱን ማዳን ይችላል እንደሚሉና እንዲህ ማለት ደግሞ በእግዚአብሔር ላይ መሳለቅ መሆኑን ይነግረናል ገጽ ዘጠና። አርሚኒያውያን መጽሐፍ ቅዱስ ስለ ውጤታማ ጥሪ ሲናገር እንደሚሳለቁበት ይናገራል ገጽ 197 ውጤታማ ጥሪን መቃወም ከእግዚአብሔር ጋር ጥላቻውስ መግባት መሆኑን ይነግረናል ገጽ 199 አርሚኒያውያን እድን ዘንድ ምን መልካም ነገር ልስራ በማለት እንደሚጠይቁ ያትትና የዘላለም ህይወት በስራ እንደማይገኝ ያስረዳቸዋል ገጽ 199 አርሚኒያውያን የዳንነው በእርግጥም በጸጋው ነው በማለት በከንፈራቸው እየተናገሩ ይህን እውነት በስራቸው ይክዱታል ይለናል ገጹ 23 ሶስት የአርሜናውያን አቋም ሐሳዊ እምነት ነው የቃየልን መስዋት የተሻለና ብቁ ነው ብሎ እንደማቀረብ የሚቆጠር አካሄድ ነው ይላል ገጽ 25 ከዚያም ሰላም አትበሏቸው የሚለውን ጥቅስ በመጥቀስ ይህን ሰው ሰው የሚሸት አስተምሮ የያዙ ሰዎችን ማለትም አርሜናውያንን ሰላም እንዳንላቸው ለመምከር ይቃጣል ደራሲው ግን እነርሱ ዘንድ እየሄደ ያገለግላል ኢየሱስ ክርስቶስ በስጋ እንዳልመጣ ስለሚናገሩ አሳቾች በዚያው ትንፋሽ ይናገራል ገጽ ሁለት አብዛኞቹ አርሜናውያን ይላል ከላይ የመጣውን ሰው የሆነውን እግዚአብሔርን በራስ አቅም በመተካት መንፈሳዊነትን በራሳቸው እንደሚያስቀጥሉ የሚያምኑ ናቸው ይላል ገጽ ሁለት ዘጠኝ ሰው የሆነውን እግዚአብሔር ማለትም ክርስቶስን በራስ አቅም መተካት ማለት ምን ማለት ነው አርሜናውያን የኃጢአት ደረጃ በማውጣት ከመንግስቱ የሚቆርጥ የሚያስወግድ በማለት ግድያንና ዝሙትን ቀዳሜ የሚያደርጉ መሆናቸውን ገጽ ሁለት አርባ ላይ ይነግረናል ስለዚህ አርሜናውያን ክርስቲያኖች አይደሉም ኢየሱሳቸው ሌላ ነው እግዚአብሔራቸው ሌላ ነው የድነት መንገዳቸው ሌላ ነው ራሳቸውን አዳኞች ወይም በስራ የሚድኑ ናቸው ኢየሱስ አዳኛቸው አይደለም ጸጋና ያውቁ ታሪክ በዚህ መጽሐፍ ውስጥ ታሪክ ሁሉ የካልቪኒዝም ደጋፊ ተደርጎ ይቀርባል አብሮ የተጠቀሰው የሐዋር የሐዋርያት ሥራው ኢትዮጵያ የጃንደረባ ቢሆንም ገጽ ሰባት ላይ የኢትዮጵያም የወንጌል ታሪክ የካልቪኒዝም ደጋፊ ተደርጎ ነው የተጠቀሰው ለመሆኑ የኢትዮጵያ ወንጌል ታሪክ የትኛው ነው የካልቪኒዝም ደጋፊ የሆነው የጃንደረባው የአባ ሰላማ ማለትም የፍሬምናጦስ ታሪክ ወይስ ወንጌላዊ ክርስትና ለኢትዮጵያ አስተዋውቆት የያኛው ክፍለ ዘመን ሚስዮናውያን በሚስዮናኑ መካከል ሉተራውያኑና ጴንጠቆስታውያኑን ደራሲው የት ነው የወሰዳቸው ፀሐፊው ምርጫን በማመን ወንጌልን ሰዎች ይሰሙ ዘንድ የታተሩ ካልቪናውያንን በሚጠቅስበት ስፍራም ደቂቃ ስጢፋኖሳውያንን ያካትታቸዋል ገጽ 56 እውን ደቂቃ ስጢፋኖሳውያን ካልቪኒስቶች ናቸው ስለ ኦርቶዶክሳውያን ነገረ መለኮት አለመገንዘብ ይህን ያስከትላል ምዕራፍ ሰባት የጸጋ ታሪካዊ ቅኝት ይልና በርካታ የመጽሐፍ ቅዱስ ሊቃውንት በበርካታ የምዕራባውያን የመጽሐፍ ቅዱስ ሊቃውንት እንደተለመደው ከአውግስጢኖስና ከአስራ 16 ክፍለ ዘመን ከተነሳው የታደሰው እንቅስቃሴ ውጭ ሌላ ነገር አይጠቅስም ልክ ከአውግስጢኖስ በፊት ቤተክርስቲያን ለአራት መቶ ዓመታት ስለ አንዳችም ነገር ሁሉ ከዚያም ባሻገር ከምዕራባዊቱ ቤተክርስቲያን ውጭ ምስራቃዊቱ ቤተክርስቲያን ስለ ምንም እውቀት የሌላት ይመስል ከቅዱስ አውግስጢኖስ በፊት ማለትም ከአምስተኛው መቶ ክፍለ ዘመን በፊት ቤተክርስቲያን እንዲህ አይነቱን አስተምሮ እንደማታውቅ አይነገረንም ከአውግስጢኖስ በፊት ማንም የለም ከአውጉስጢኖስ በኋላም ከምስራቃያና ቤተክርስቲያናት እስከ ዛሬም ድረስ ይህን የሚደግፍ የለም ይህ ግንደራሲው ደራሲው ምንጭ የተከዳ እውነት ምንጭን ያለመጥቀስ ብርቱ ህመም አለበት አስራት ገበረ ማርያም ይህን ያሉ ገጽ 83 ሚልቦርን ገጽ 92 ቶምሮስ ገጽ 95 ፔላጂስ ታሪኬቴ የተወሰደ ነው ገጽ 14 ደብሊው ጃሬል ገጽ 167 ሚኖ ሳይመንስ 17 ስፐርጀን መቶ እና መቶ ስምንት ጆን ሪዚንገር መቶ ስምንት እነዚህ ሁሉ እንዲህ ብለዋል እየተባለ አንድ ገጽ ሁለት ገጽ ተጽፏዋል ከየትኛው ምንጭ ላይ እንደሆነ ግን አናቅም ሲሶ መላእክት ወደቁ የሚለውንም ከየትኛው የመጽሐፍ ቅዱስ ክፍል እንደወሰደው አይነግረንም ገጽሁ ላይ ስለ አርሜኒዋን አቋም ሲናገር በየታሪክ ሰነዱ ውስጥ ጸሃፍቶ አካተዋል ይልና ሰነዶቹን ግን አይነግረንም ገጽ መቶ ላይ አርሜኒዋን እንዲና እንዲ ይላሉ ይላል ገጽ መቶ አን ላይ ምንጭ ግን አይነግረንም ከሁሉም ከሁሉ የሚከፋው በመጽሐፉ ውስጥ አንዳችም የአርሜኒያውያን ሰነድ አለመጠቀሱ ነው መጽሐፉ አርሜኒያን እንደዚህና እንደዚህ ያምናሉ እንደዚህና እንደዚህ አያምኑም ይላል መጽሐፉ መጽሐፍ ቅዱስን በቅጡ አይተረጉሙም ጸጋን አያውቁም በምርጫ አያምኑም ኢየሱሳቸው የተለየ ነው ይለናል ብዙ ክሶች ከእውነት የራቁ ክሶች ቀርበውባቸዋል በመጽሐፉ የመጨረሻ ገጾች ካሉት ከዋዊ መጽሐፍት እንደምናየው አንዳችም የአርሚናውያን መጽሐፍም ሆነ ጸሐፊ በዚህ መጽሐፍ ውስጥ አልተካተተም በአጠቃላይም አርሚናውያን ስለ ራሳቸው እንዲናገሩ አልተፈቀደላቸውም ስለዚህ ሐሳቦቹ በሙሉ እንዲህ ያረጋሉ እንዲያምናሉ የሚባሉት ደራሲውና እርሱ የጠቀሳቸው ካልቪናውያን ጸሐፊዎች ስለ አርሜኒያውያን የሚያስቧቸው ናቸው በትክክልም እንደዛ ለማለታቸው አንድም ማስረጃ አልቀረበልንም መጽሐፉ የአርሜኒያውያንን ሊቃውንትና መጽሐፍት ተጠቅሞ ቢሆን ኖሮ አርሚኒያውያኑ ገና ከመጀመሪያው አንስቶ ቶታል ዲፕሬቪቲን እንደሚቀበሉ ከመዳን በፊትም ጸጋን መቀበል እንደሚያስፈልግ እንደሚያምኑ ይገነዘብ ነበር አርሚኒያውያን ለካልቬኗን አምስት ነጥቦች ምላሽ ሲሰጡ የመጀመሪያውን ቶታል ዲፕሬቪቲ እንደሚቀበሉ ቀጥሎ ያሉትን ሶስት ነጥቦች እንደማይቀበሉ አምስተኛው ላይ ግን አቋም መውሰድ እንደተቸገሩ ነው መጀመሪያ የገለጡት በሂደትም አምስተኛውንም ሳይቀበሉ ቀርተዋል ስለዚህ ከአምስቱ የካልቪኒዝም ነጥቦች አርሚኒያውያን የመጀመሪያውን ይቀበላሉ የቀሩት አራቱን ነው የማይቀበሉ ቶታል ዲፕሬቪቲ ላለመቀበላቸው ምንም አይነት ኤቪደንስ የለም ስለ ጸጋ አስተምሯቸው ፕሪቪኒንት ግሬስ በማለት ጉግል በማድረግ ብቻ አቋማቸውን መረዳት ይቻላል አላግባብ የተተረጎሙ ጥቅሶች በዚህ መጽሐፍ ውስጥ መጽሐፍ ቅዱሳዊ ንባቦች ጥቅሶች ምንባቦች ለሙግት ሲቀርቡ ደራሲው እሱ ነው የሚተረጉምልን በልከኛነት እንጂ ለትርጓሜው ልከኛነት የመጽሐፍ ቅዱስ ማብራሪያዎችን የነገረ መለኮት ሊቃውንትን የቤተ ክርስቲያን አባቶችን አይጠቅስልንም እሱ ነው የሚተረጉምልን ስለዚህ አንዳንድ ጥቅሶች በደራሲው እይታ ስለተወሰኑ አላግባብ ተተርጉመዋል ለምሳሌ ስለ ብዙዎች ኢየሱስ ሞቷል የሚለው ቃል ስለ ሁሉም ማለት እንዳለው ደጋግሞ ነው የሚነግረን ለምሳሌ ገጽ 54 ገጽ 164 ላይ ነገር ግን ስለ ብዙዎች ማለት ስለ ሁሉም ሊሆን ይችላል ለምሳሌ ሮሜ ምዕራፍ 5 ቁጥር 15 ቁጥር 19 ላይ በአንዱ ሰው ኃጢያት ምክንያት ብዙዎች አመፀኞች ሆኑ ሲል ሁሉም ማለት አይደለም በአዳም ኃጢያት ምክንያት የተወሰኑ ብቻ ናቸው ኃጢያተኞች የሆኑት ስለዚህ ብዙዎች የሚለው ቃል ሮሜ 5 ላይ ሮሜ 19 ላይ ሁሉም ማለት ነው እንደገና ደግሞ ዕብራውያን 98 ላይ ብዙዎች የሚለው ለብዙዎች ክርስቶስ መሞቱ የሚናገረው ክፍል ለጥቂቶች ማለት አይደለም የትኛውም የዕብራውያን መጽሐፍ ላይ የተጻፈ ኮሜንታሪ ይህንን ሐሳብ አይደግፍም ስለዚህ ኤቪደንስ አልቀረበልንም ማን ነው እንደዚህ ብሎ የሚተረጉመው እንደገና የማይቋቋሙት ጸጋ በሚለው የካልቪኒዝም ነጥብ ውስጥ ሮሜ 8 14 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ተጠቅሰዋል ገጽ 58 ላይ እነዚህ ጥቅሶች ስለማይቆቆሙት ጸጋ ወይም ሬዚስትብል ግሬስ አንዳችም የሚናገሩት ነገር የላቸውም። የሐዋርያት ሥራ 28 ምዕራፎች አምስቱን የካልቪኒዝም ነጥቦች እንደሚደግፉ ተደርጎ ቀርቧል ተጠቅሶ 28ቱ ምዕራፎች ስለ ካልቪኒዝም ይናገራሉ ይልና ገጽ 67 ላይ ከሐዋርያት ሥራ ግን ሁለት ምዕራፎች ብቻ ነው የተጠቀሱት ከሁለቱ ምዕራፎች አንደኛው አንድ ቁጥር ብቻ ነው የጠቀሰው ግን 8 ቱ ምዕራፎች ካልቪኒዝምን ይደግፋሉ ተብሎ ነው የቀረበው ገጽ 67 ላይ ኤፌሶን ምዕራፍ ሁለት ቁጥር አንድ ላይ በበደላችሁና በአጥያታችሁ ሙታን ነበራችሁ ካለ በኋላ በጥቅስ የሞተ ሰው አይሄድም አያወራም ንሳ በመግባት ሙዛዚ አይሰጥም ሬሳ ነውና በቀብሩ ስነ ስርዓት ላይ እንኳን ምን እየሆነ እንዳለ አያውቅም ይለናል ገጽ 116 ኤፌሶን 2 1 ስለምን አይነት ሞት ነው የሚያወራው ዮሐንስ 3 16 አለምን ሁሉ እግዚአብሔር እንደወደደ አንድ ያ ልጅን እስከመስጠት የሚለውን ፍቅር ገጽ መቶ 172 ላይ ዓለምን ሁሉ ማለት አለምን ሁሉ ማለት አይደለም ብሎ ነው የሚነግረን ስለዚህ በስመ ዓለም ኢየሱስ ለሰው ልጆች ሁሉ ሞቶላቸዋል ማለት ፈጽሞ አይቻልም ይልናል ገጽ 175 ይህ አተረጓጎሩ ትክክል ላለመሆኑ በዮሐንስ ወንጌል ላይ ማብራራ የጻፈውን ካልቪኒስቱን ዲኤ ካርሰን መጥቀስ በቂ ነው ማስረጃ የሚፈልጉ ሰዎች ዲፊካልት ዶክትሪን ኦፍ ኦፍ ጋድ የሚለውን መጽሐፍ ቢያነቡ ዮሐንስ ሶስት 1 3:16 አለምን ሁሉ ወዷል የሚለው አለምን ሁሉ ማለት ነው ብሎ ካልቪኒስቱ ዲኤካርሰን ነው የሚናገረው ከዚያ በኋላ አለምን ሁሉ የወደደበትን ፍቅርና የተመረጡትን ወይም የሚዋጁትን የወደደበት ፍቅር የተለያየ መሆኑን ነው የሚያስረዳው ስለዚህ ዮሐንስ 3:16 ዓለሙን ሁሉ ማለት ዓለምን ማለት ነው ካልቪኒስት ነው የተከስኩት ዮሐንስ 11 አምሳ ላይ ቀያፋ አንድ ሰው ቢሞት ይሻላል ማለቱን ገጽ 171 ላይ የኢየሱስ ሞት ሁሉን አቀፍ ማለቱ ሞት ሁሉን አቀፍ ነው ማለቱ ነው ብሎ ቀያፋ ይነገረናል ቀያፋ ግን እንደሱ አላለን ስለ እስራኤል ኔሽን ነው የሚለው አማራጭ ትርጉሞች መቅደስ ነው የሚሉት ስለዚህ ከኔሽኑ ከእስራኤል ይልቅ ወይም መቅደሱ ከሚፈርስ ይልቅ አንድ ሰው ቢሞት ይሻላል ማለቱ ነው እንጂ አህዛብም እንዲድኑ የሚል የኢየሱስ ሞት ሁሉን አቀፍ ነው የሚል ቀያፋ አልተናገረም ኤቪደንስ አልቀረበልንም ሰዎች ጌታን ሊቀበሉ ወደፊት መውጣታቸውና ሰይጣንን ክጃለሁ በማለት መናዘዛቸውን ለድነት ያልተጠሩ ሰዎች ጭምር ድነትን ያገኙ እንዲቆጥሩ የሚያደርግ አሰራር መሆኑን ደራሲው ይነግረናል ከዚያም ጥቅስ ከእግዚአብሔር ጥሪ ሲኖር ማንም መቋቋም ስለማይችል ድኖ ይገኛል ይህንንም ይመሰክራል ይላል ለዚህም በማስረጃነት የሚያቀርበው ቅዱስ ጳውሎስ እግዚአብሔር ባህዛብ መካከል ስለ እርሱ እንድሰብክ ልጁን ለኔ ሊገልጥ በወደደ ጊዜ ከማንም ስጋ ለባሽ አልተማከርኩም ማለቱን ነው ገጽ 88 ጥቅሱ ግን እንዲ አይተረጉምም ከዚያም ደራሲው ስለ ባለቤቱ ለውጥ ሲናገር በአንዱ ቀን ድንገት ተነስታ ወደ ቤተ መሄድ ጓጓጅ ሰዎችንም ለምና ቤዛ ባፕቲስት ቤተ ክርስቲያን ተገኘች ይለናል ገጽ 89 ታዲያ ሰው ሁሉ በዚህ መንገድ ነው መዳን ያለበት ራሱ እየተነሳ ቤተ ክርስቲያን በመሄድ ጌታን የምትቀበሉና ተነሱ የምትቀበሉ ተነሱ ወደፊት ኑ ተብለው አለምን ክጃለሁ ሰይጣንን ክጃለሁ በማለት የተናዘዙ ሰዎች አይድኑም ማለት ነው ወይስ በመንፈስ ቅዱስ ወቀሳ ተነስተው ወደ ቤተ ራሳቸው ብቻ የሄዱ ሰዎች እነሱ ብቻ ናቸው የዳኑ ማለት ነው አርሚናውያን አንድ የዳን አይጠፋም የሚለውን አስተምሮ ባለመቀበላቸው መጽሐፍ ቅዱስን እንደሚያጣምሙና ሐዋርያው ጴጥሮስ እውቀት የጎደላቸው ጽናት የሌላቸው ሰዎች ሌሎችን ቅዱሳት መጽሐፍት እንደሚያጣምሙ እነዚህም ደግሞ ለጥፋታቸው ያጣምማሉ በማለት የተናገረው አርሜኒያውያንን ለመምከር መሆኑን ይነግረናል ገጽ 210 ላይ እውነት ነው ስለ ስላሴም በተሳሳተ መንገድ ይናገራል ገጽ 273 ላይ ስላሴ እግዚአብሔር አብ ወልድ እንዲሁም መንፈስ ቅዱስ የአብን የዘላለም ምርጫ ሊሹበት ወደሚገባቸው የህይወት መጽሐፍ ወደሆነው ክርስቶስ ሰዎችን ሁሉ ይመራል ምን ማለት ነው የቅርጽ ችግሮች ማጣቀሻ ስታንዳርድ የዋቢ መጽሐፍ ጽሁፎች አጠቃቀስ ህግ መኖሩ የታወቀ ነው ለመጀመሪያ ጊዜ ሲጠቀስ ለሁለተኛ ጊዜ ሲጠቀስ አንድ አይደለም ጻፊው በአንድ ገጽ ላይም አንዱን ደጋግሞ ሲጠቅስ ለውጣ አያደርግም ገጽ 36 አንዳንዴ ደራሲው ስም ሌላ ጊዜ ደግሞ የመጽሐፉ ርዕስ ይጎድላል ሲሻው ስም ከዚያ አርስት ያስከትላል ሌላ ጊዜ ደግሞ አርስ አስከትሎ ስም ይጽፋል የቄስኮሊን ማንስል ሁለት መጽሐፎች በዚህ መጽሐፍ ተጠቅሰዋል ገጽ 75 ላይ ማንስል ብቻ ብሎ ነው ገጽ የሚነግረን የትኛው መጽሐፋቸውን ነው የሚመለከተው የማንስል ትምህርተ መንፈስ ቅዱስ ገጽ 33 የአስራት ገብረ ማርያም ገጽ 8 እነዚህ መጽሐፍት ዋቢ መጽሐፍት ላይ አልተጠቀሱም የከሳት የብራን መዝገበ ቃላት በሚጠቀስበት በየትኛውም ስፍራ የደራሲው ስም አልተጠቀሰም ለምሳሌ ገጽ 79 ገጽ 284 ውል የለሽ የመጽሐፍ ቅዱስ አጠቃቀም ይህ መጽሐፍ የተለያዩ መጽሐፍ ቅዱስ ትርጉሞችን ይጠቀማል የትኞቹ እንደሆነ ግን አይነግረንም ከነባሩ ትርጉም ይጠቅሳል ከአዲሱ መደበኛ ትርጉም ይጠቅሳል ለምሳሌ ገጽ 17 ገጽ9 ግን ይሄኛው ከአዲሱ መደበኛ ትርጉም ነው ይሄ ከ አራቱ ነው እያለ ስለማይነግረን የትኛው ጥቅስ ከየትኛው እንደተወሰደ አናቅም አንዳንዶቹ ጥቅሶች እንደውም ከየትኛው እንደሆነም እንቸገራለን ለምሳሌ ሮሜ ዘጠኝ ገጽ 82 ላይ ከየት ነው የተወሰደ ስለዚህ አንዳንድ ጊዜ ገና መግቢያው ላይ በዚህ መጽሐፍ ላይ ካልተጠቀሰ በስተቀር የተወሰደው ከዚህኛ መጽሐፍ ቅዱስ ነው በተጨማሪ ግን አመት የሚለው ከዚህ ነው ያው ቃል ከዚህ ነው እየተባለ መነገር አለበት በየጥቅሱም ላይ ከእንግሊዝኛም ሲወሰድ ከኤናቪ ነው ከአሬስቪ ነው ከኬጄቪ ነው መጠቀስ አለበት እነሱ አልተጠቀሱም አንዳንድ ጊዜ ደግሞ ከርዕሰ ጉዳዩ ጋር የማይገናኙ ነገሮች ይነሳሉ ለምሳሌ እገሌ መጽሐፍ አዋሰኝ እገሌ መጽሐፍ ላከልኝ እገሌን ሀሳብ አስረዳኝ እገሌ መጽሐፍ አስነበበኝ ገጽ 68 ገጽ 86 ገጽ 88 ገጽ 283 ይላሉ የግድ መጠቀስ ካለባቸው በግርጌ ማስታወሻ ላይ ወይም በምስጋና ገጹ ላይ እንጂ ሙግቱን የሁለቱን ወገኖች ሙግት እያነበብን የማናቃቸው ሰዎች ለደራሲው በግል ያደረጉት ነገር መጠቀሱ ፍሰት የሚያደናቅፍ ነው እዮ ገብረ እግዚአብሔር የተባለ ጸሐፊ ብርቅዮቹ የወንጌል አርበኞች በሚርስ በመጽሐፉ ካካተታቸው ከ20 ሰዎች አንዱ ካልቪን ነው እና በዚህ መጽሐፍ ላይ ያን መጽሐፍ ሲጠቅሰው ዶክተር ኤርሚያስ ማሞ ስለዚህ ስለ ብርቅዮቹ መጽሐፍ የመጽሐፉ ጀርባ ላይ የሰጠው አስተያየት ቴክስት ውስጥ ይጠቀስልናል ለምን እንደተጠቀሰ አላውቅም መጽሐፉ ጥሩና ተነባቢ መሆኑን መጠቆም ካስፈለገ በግርጌ ማስታወሻ ላይ ነው መጠቀስ ያለበት የመጨረሻ ነጥብ ቃላትና ሰዋ ሰው መጽሐፉ አንዳንድ ቃላትን በጭራሽ በትክክል አይጽፍም ዳህራ እንጂ ዳራ አይለም ሙሉአት እንጂ ምልአት አይለም ኩዋላ እንጂ ኋላ አይልም የመጽሐፉ ርሰ ጉዳይ የማይመጥን የቃል አጠቃቀምም አለ ለምሳሌ ስለ ዘኬዎስ መዳን ሲናገር ማንም ሳይጀነጅ ነው ይለናል ገጽ አምስት ላይ እግዚአብሔር አእምሮውን አይቀይርም የሚል አማርዝኛም አለ በዶክተር ዮናስ አጠቃቀም አማርኛና እንግሊዝኛ አእምሮውን አይቀይርም ማለት ያው በእንግሊዝኛ ስለተወሰደ ነው ግልጽነት የሚጎድላቸው በርካታ እንቀጾች አሉ በምዕራፍና በቁጥር መካከል አንዴ ኮለን ይሆናል እንግሊዘኛው አንዴ ኮማ ይሆናል እንግሊዘኛው አንዴ ድርብ ሰረዝ ይሆናል አንዴ ነጠላ ሰረዝ ይሆናል በአጠቃላይ ለመናገር መጽሐፉ የፊደል የቃል የስርዓተ ነጥብ የሰዋሰው ስህተት የሌለበት አንድም ገጽ የለውም ይህን በድፍረት እናገራለሁ መጽሐፉ ከኢትዮጵያ ወንጌላውያን የቤተ ክርስቲናት አውድ ይልቅ ለ1689 የባፕቲስቶች ስምምነትና ለምዕራባውያኑ ዋልታ ረገጥ የካልቪኒዝም አቀንቃኞች እጅ ሰጥቷል ከምንም በላይ ግን መጽሐፉን ክሪቲካሊ አንብበው የሚተቹ የነገረ መለኮት ባለሙያዎች እጅ ቀድሞ አለመድረሱ በጣም ጎርቶታል መጽሐፉ እገሌና ገሌ እያልኩ አይደለም የቴዎሎጂ ሊቃውንት ክሪቲካሊ አንብበው መተቸት የሚችሉ መጽሐፉን አላነበቡትም በተለይ አሪፍ መጽሐፍ እንዲሆን ደግሞ አርሜኒያን ማንበብ ነበረባቸው ለምሳሌ ዓለም ላይ በካልቪኒዝምና በአርሜኒዝም ላይ ከተጻፉ መጽሐፍት መካከል የኦልሰንና አጌንስት ካልቪኒዝም እና ፎር ካልቪኒዝም የሚሉ ሁለት መጽሐፍትን መጥቀስ ይችላለሁ አጌንስት ካልቪኒዝም የጻፈው ሰው አርሜኒያን ነው ፎርዋርድ ግን መቅድም ያጻፈው በካልቪኒስት ነው ፎር ካልቪኒዝም የሚለው መጽሐፍ በካልቪኒስት ነው የተጻፈው መቅድሙን ግን ያጻፈው በአርሜኒያን ነው እዚህ ደረጃ ብንደርስ ኖሮ በጣም ጠቃሚ ነገር ለኢትዮጵያ ቤተ ክርስቲያን ማበርከት ይቻል ነበር ማጠቃለያ ከምንም በላይ የደራሲውን ቅናት አደንቃለሁ የወንጌልን መበላሸት እግዚአብሔር ተኮር ከመሆን ይልቅ ሰው ተኮር የክርስትና ልምምድ እዚና መብዛቱን አማኞችም ከእግዚአብሔር ጸጋ ይልቅ በራሳቸው አቅም ላይ መታመናቸው ይህም ደግሞ ስጋት ለሞላ ህይወት እንደሚዳርጋቸው በአግባቡ አስተውሏል የምክንያ ተጽፎ ላይ መጽሐፉ ምክንያ ተጽፎ ላይ በተለይ ሰባቱ ነጥቦች ላይ ይህን ቁጭቱን እናያለን አብረነው እንድንቆጭ ቁጭቱን ያጋባብናል ይህን አለማድነቅ አይቻለም የዚያኑ ያህል ግን ከመጠን ባለፈ የራስ ወገንን የማግነንና ሌላውን አላግባብ የማኮሰስ ወጥመድ ወድቆ ያለበቂ ማስረጃና ጥናት ይህን ስራ ማቅረቡ ያሰበላቸውን ወንጌላውያን አባይተ ክርስቲያናትንም ሆነ ራሱን እንዲሁም አንባቢያንን እንዳልጠቀማቸው መካድ አይቻለም መጽሐፍ የሚያዘጋጁ ሰዎች በተለይም በክርስትና ውስጥ ካሉ የቤተ እምነት ወም የትውፊት ልዩነት አስመልክቶ በአንዱ ወገን ያለው ሌላኛውን ጠንጠቆስጤያዊ ሌላኛው አርሚኒስት ከካልቪኒስት ጋር ሉተራን ሉተራን ካልሆነው ጋር እንዲህ የሚጽፉ ሰዎች እንዴት መጻፍ እንደሌለባቸው የተከዳው እውነት አይነተኛ ማሳያ ነው እንዲህ አይነት መጻፍ ለማዘጋጀት የሚነሳ ሰው በመጀመሪያ ደረጃ የሚቃወማቸው ሰዎች ስለ ራሳቸው እንዲናገሩ መፍቀድ አለበት የራሳቸውን ምንጭ እየጠቀሰ እንዲያምናሉ ማለት አለበት እንጂ እንደሚያምኑ የገመተውን ማቅረብ የለበትም ይህ የሞያ ብቻ ሳይሆን የክርስቲያናዊ ስነ ምግባርንም የሚመለከት ጉዳይ ነው የራሳችንን ጎራ ለመደገፍ ስንል እውነት የሆነውንም ያልሆነውንም ጥሩ ነገር ሁሉ ለራሳችን ጎራ እየሰጠን የራሳችንን ጎራ ስናሽ ሌላውን አላግባብ እንዳናዋርድ እንጠንቀቅ መንፈሳዊነት ሚዛናዊነት ነውና የመጽሐፍ ቅዱስ ጥቅሶችንም ስንጠቅስ ደረጃቸውን የጠበቁ የመጽሐፍ ቅዱስ ማብራሪያዎችን ማመሳከር እናስቀድም መጽሐፋችንን ክሪቲካሊ ማንበብና መተቸት ለሚችሉ ሰዎች ብንሰጥና ብናስተች የመጽሐፋችን ተቀባይነት የመስፋቱን ያህል እኛም ተጨማሪ ዕውቀትን እንገበይበታለን አመሰግናለሁ